ወደ ምሽቱ የስፖርት ዜናዎች እናመራለን። የፌደራል ስፖርት ኮሚሽን ቀድሞ ከፍተኛ ችግር ነበረባቸው ባላቸው ያመለካከት ያመራርና ደረጃ ችግሮች ላይ ከፍተኛ ትኩረት ሰጥቶ ሲሰራ እንደነበር ገለጸ። ስፖርት ኮሚሽኑ የሁለት ዓመት ተኩል የሥራ አፈጻጸሙን ሲገመግም በተለይ ስፖርትን የልማት አካል አድርጎ ያለማየት ከፍተኛ ችግር እንደነበርና ለውጥ እያመጣ መሆኑን የስፖርት ኮሚሽኑ የመረጃና ኮሚኒኬሽን የሥራ ሂደት ዳይሬክተር አቶ ናስር ለገሰ ገልጿል። የፌዴራል ስፖርት ኮሚሽን ክልሎችና ሌሎች የስፖርት አካላት የማስተባበር ሥራ በሰፊው ሲሰራ እንደነበርም ተብራርቷል። የስፖርት ኮሚሽኑ ከእቅዱ አንጻር የስፖርት ማዘውተሪያን በተመለከተ እንቅስቃሴዎች ቢኖሩም በበቂ ወደ ሥራ ያለመግባት እንዲሁም የየፌዴሬሽኖችን የማስፈጸም አቅምን ያለመቅረፍ በግምገማው የታዩ ችግሮች ነበሩ። 27 የሚደርሱ ባለሀብቶች በተለይ ባለፈው ዓመት የስፖርት ክለቦችን ለማቋቋም ፍቃድ ያወጡበት ሁኔታ በአበረታችነቱ የሚጠቀስ ነው ሲሉ የፌዴራል ስፖርት ኮሚሽን ገልጿል። አራተኛው የኢትዮጵያ ግል ከፍተኛ ትምህርት ተቋማት ውድድር በአዲስ አበባ የተለያዩ የመወዳደሪያ ሜዳዎች እንደቀጠለ ነው። በአትሌቲክስ 5000 ሜትር ወንዶች የፍጻሜ ውድድር ሲደረግ፣ ሌሎች የእግር ኳስ ውጤቶችም ባለፉት ሁለት ቀናት ውስጥ ተመዝግበዋል። ግርማ በቀለ። አራተኛው የኢትዮጵያ የግል ከፍተኛ ትምህርት ተቋማት ስፖርት ውድድር ከተጀመረ ዛሬ ሶስተኛ ቀኑን ይዟል። የዘንድሮ የውድድሩ አዘጋጅ ደግሞ ራሱ የግል ከፍተኛ ትምህርት ተቋማት ስፖርት ማህበር ነው። ባለፈው ቅዳሜ ከመክፈቻው ስነ ስርዓት በኋላ የተከናወኑና ትላንት የተስተናገዱ ውድድሮችን ጨምሮ በእግር ኳስና አትሌቲክስ የተለያዩ ውጤቶች ተመዝግበዋል። በአዲስ አበባ ስቴዲየም በሶሎዳ ጤና ቴክኒክ ኮሌጅና ሴንትራል ዩኒቨርሲቲ ኮሌጅ መካከል የተደረገው የውድድሩ የመክፈቻ እግር ኳስ ጨዋታ በሶሎዳ ጤና ቴክኒክ ኮሌጅ 1-0 አሸናፊነት ተጠናቋል። ሌላው የዕለቱ ሁለተኛ ጨዋታ የነበረው የተከናወነው በአበበ ቢቂላ ስቴዲየም ሲሆን ሪፍት ቫሊ ዩኒቨርሲቲ ኮሌጅ አፍሪካ ቤዛ ዩኒቨርሲቲ ኮሌጅን 2-0 አሸንፏል። ትላንት በተከናወነው ሌላው የእግር ኳስ ውድድር እንዲሁ አዲስ ኮሌጅ ኪያሜድ ዩኒቨርሲቲ ኮሌጅን አሸንፎ 3 ነጥብ ይዞ ወጣበትን ጨዋታ አድርጓል። በአትሌቲክስ የ5000 ሜትር የወንዶች ፍጻሜ ተከናውኗል። በውጤቱ መሰረት ለገሰ ሸለማ ከሐዋሳው ሲዳማኔት ኮሌጅ አንደኛ በመሆን አሸንፏል። ዮናስ ለታና አደመ ግርማ ደግሞ ሁለቱም ከሪፍት ቫሊ ዩኒቨርሲቲ ኮሌጅ ሁለተኛና ሶስተኛ በመሆን የፍጻሜውን ውድድራቸውን አጠናቀዋል። ዛሬም የእግር ኳስ፣ የአትሌቲክስና ሌሎችን በርካታ ውድድሮች በጃል ሜዳ፣ አበበ ቢቂላ፣ ሚኒሊክና ሌሎች የአዲስ አበባ ሜዳዎች ሲከናወኑ ውለዋል።